إيه بقى بقى ليلا تعرف إنك غير أسفل لكن إنها تأجنا تام ما تجز دراسة لين ستة سنتنا سنت ما سواتنا تي كفلو قدم ودرس الله ما ناو إيه مغازا أردو فادي ساسا يبرتك الديجن ما نو دي إينا نينيا تدو بس عين ساوي جنيتو مسرت لب سراو مثل نوكا لك ايرا ما فكرنا عليها يمجل مريوزو كناش زل عدم يتنا من تيدو كاربولت يدورو بلتو جوست سوستون دكاش دورو اربولت بلتين لات سوستون دكاش زاريا مباوشي نبيتو شاو اكلو كاكاكا اشي من سلام فكر تينا لعالم كله يدرس عبرنا النور عبرنا النكرم أبو من ما يكنس يه ليو يجن نبعال زججت هاتشن بمان يكنس زاري كم من نوداتشو انديوم كم من ناكبراتشو انجرو تشاتشنجار يزن كربنال فوغرامو من يكنس نو من يكنس أهون يجمرال انجدو تشاتشن نتوقع لك كمال جمر افريق ابيت ازي ميلو كمال جمر كمال جمر
እንችላለን? አቤት? እዚህ ቤት አምባሮች አምባር አምባሮች ይሰማል? ወይ ተጀምሯል? አምባር እንደለው ዛሬ ወጭራሽ ታታለበት ግራ ገብቶታል ሳልሰማ አልሰሙም ለማለት አንቺ አስተቆረሽ ነው ትጃለሽ ዛሬ ተወዳጅ የሆነውን አምባር የተሰኘውን ድራማ ለህዝብ ያቀርቡልን ተወዳጅና ተናፋቂ አርቲስቶች ከኛ ጋር አሉ። ምን ተዋውቃቸው እስኪ? ቤት ማድበል እንጀምርስ? በቅድሚያ እንኳን አደረሳችሁ። እንግዳ ሰው ሀብቴ ተስፋዬ ባምባ። አቤት? ተስፋዬ ባምባ ድራማ ተስፋዬ ጠበቃ ተስፋዬ ተስፋዬ ተስፋዬ። በቅድሚያ እንኳን ለገና በዓል አደረሳችሁ። ኤፍሬም ታደሰ የአምባር ተዋናይ ወይ ማን የአምባር ስሙ አቶ ዘላለም። አቶ ዘላለም እሺ እሺ። በቅድሚያ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እኔ አምባር ላይ ተመሳሳይ ነው ደግሞ የኔ ብሩክ መናሴ ቡቡ ነው ስሜ። ብሩክ መናሴ ቡቡ ሆኖ አጽፈው ነው ምን አለበት። እሺ እንኳን አደረሳችሁ። ሜላት ነብዩ በአምባር ላይ ህሊና ካራክተር ነኝ። መልካም በዓል። ህሊና ያላት የሌላት ያላት ህሊና ያላት። ቅድሚያ እንኳን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ለልደት በዓል ሁላችሁንም እንኳን አደረሳችሁ። ተዋናይና ፕሮዲውሰር ዳግማዊ አባተ እባላለሁ። አምባር እግዚአብሔር ፈቅዶ ይህን መሰለ ጨዋ ባለሙያ ከዚህም ከዚህ ጀርባም ያሉ እንድንሰባሰብ ለዛሬ የሆነው በእኔ ጻዳ ምስሎች በሚል ድርጅት ነው። አምባር ላይ በትወና ዳግም የሚል ስሜ ዳግማዊ ነው። ዳግም የሚል ነው የሚጫወተው። እኔ ዳግማዊ ማን ነበር? የኔማ ዳግማዊ አባት ዳግማዊ አባተ እያለ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የገና በዓል በሰላም አደረሳችሁ። ሁላችሁንም መልካም በዓል እመኛለሁ። የፊልም ተዋናይ ደራሲና ዳይሬክተር ሰይፈ ሚካኤል ተስፋ ይባላለሁ። አምባር ላይ ደግሞ ጆንን ሆኜ ነው ጫወት አራት ቦታ እንኳን አደረሳችሁ ለመላው ክርስቲያን በሙሉ። እኔ ዘላለም ብርሃኑ ነው የሚባለው። አምባር ላይ ደግሞ አብዮት ሆኜ ነው የምጫወተው። መልካም በዓል። ከካራክተሩ ከካራክተሩ እሺ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና አደረሰን። በዓሉ የሰላም የደስታ የፍስሐ እንዲሆንልን እየተመኘን ዳዊት አባተ እባላለሁ። አምባር ላይ ወይም ሳጅን ተመስገን ነኝ አይደለም? ቴንክ ዩ ሳጅን፣ ሳጅን እናመሰግናለን። እሺ ስለመጣችሁ ደስ ብሎኛል። ያው ዛሬ በዓል ነው፣ ፏፈሽ እንላለን። እስኪ እቺን ዳቦ ደግሞ ያው እንደ ባህላችን መሰረት መቼም አባታችን ኤፍሬም በመሃላችን ይገኛልና ቆመን ዳቧችንን ቆርሰን ፈንዲሻችንን እየበላን እየተጫወትን ወደ ፕሮግራማችን እንሄዳለን። ወደ ፕሮግራማችን እንሄድባካችሁ። የፍየል አስቸግር በዓሉ እንግዲህ ለሁሉም ለኢትዮጵያውያን በውጭም በሀገር ውስጥ ላሉት የሰላም የፍቅር የጤና በዓል ያድርግልን። ሁላችንም በፍቅር ተሰብስበን ይህንን በዓል በየቤታችን ስለምናከብር በደስታ እናክብር። ሀገራችን ሰላም ይሁን። መልካም በዓል እመኛለሁ ለሁሉ። እናመሰግናለን። እሺ ስለመጣችሁ የእውነት ደስ ብሎኛል። እስኪ አንዳንድ ነገር እናውራ ወደ ፕሮግራማችን ከመግባታችን በፊት። መቼም ይሄ ስራ ነው፣ ስራችን ላይ ብዙ ነገሮች ያጋጥሙናል። በበዓል በስራ በብዙ ነገር አጋጣሚዎች አሉንና
አንዳንድ ነገሮችን ይያወራን እየተጫወቱን ወደ ከጣዩ ደሞ ወደ ውድድራችን ይላልና ከዛ በፊት እስኪ ቴዶ ወይ እንኳን ደህና መጣ እንኳን ደህና ቆየ እስኪ ስለ አምባር ትንሽ ነገር አወራልኝ ስለ ገጠመኞች ስለ ፊልም ስራዎች አሁን ስላለህበት ትንሽ እናውራና ሳታበዛው ሳታሳንሰው አይ ምን እንደም አወራ አሁን ያለውበት አባይ ቲቪ ማን ይከለስ ይባላል ስቱዲዮስ ነው ያለው እሺ አምባር ፕሮዲሰር ፊት ደግሞ ማማት ከባር ምኑን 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 ያዝልኝ ሰው ነገር አይ አየሩ ሊታውን ከላይ ዳይሬክተር ዝብር ነበር ያን ዝናቡን ነገር ያዝልኝ ያን ከመጣቱ በፊት ይያዛል ክረምት ላይ ነበር እሷን ነገር ሰምቼ ወዴት ነው ወደ ታጠቃካይ ስንቀርጽ ከዚህ ከአዲስ አበባ ይደውሉ ነበር አሉ እና ከመንታ አቆመው ቀረጻ ምን ሆናችሁ አቆማችሁ ባለ አረ ዝናብ አስቸገረን እዚህ እኮ ዝናብ የለም ሲሉ ዳጋማ ይጋ ነበር የሚደውሉ ጸሎት አድርግልኝ ይላል ሌላ ጊዜ አውርተን ባለ ነገር አጋጣሚ ሁለተኛ ጊዜ ነው ሳነሳው እና እኔ እሱ ጋር ሌላ ቦታ በጣም ሳሰሳ ተረታል እዛ ሲሄድ ዝናብ ይቸገራሉ ዳግም ጋር ስመጣ የለም እና በተመሳሳይ ሰዓት ማለት ነው ምን ጨነቀው ያንቺ ፕሮዲውሰር ትይል ያለኛ አምስት ቀን ሙሉ እሱ ጋር ሲሄድ እንደዛው ነው ዳግም ጋር ስመጣ ሰላም ነው ሁሉ ነገር አማን ቻሉ እዚያው ድካራ ይሁን ዲዳግም ነው ለምን ነው ራሱን እናንተ ጋር ይዘንብ ማረል አለኝ አዎ ይዘንብሏል እንዴ በዛ የሚያክል መጻፉ ደግፎ ይዞት እንዴት አድርጎ ይዘንባል አለ እናንተ ጋር ያኔ የተከታተለ የመጀመሪያውን ክፍሎች ፍጹም ነበር ዳይሬክተር ፍጹም ነበር ምንድን ነበር ፀሐይ ነው ጨረቃ ምንድን ነው ለጨረቃም ደሞ ጸልይልን ያለው የሆነ ቸንትን መውሰድ ስታብሊሽ መውሰድ ፈልጎ ለእግዚአብሔር ሲን የምትባላለች በጣም ከእንትን ከሲኑ ጋር ከሲኑ ሐሳብ ጋር በጣም የሚሄድ ነበር ኦኬ እሷ እንትን ይያለች በጣም ጨለም ድግድግ ጨለማ ነው ከካራክተሯ ጋር ሲምቦሊክ የሆነ ነገር ፈጠረ ልክ ስለዛ ፈለይ ስለሷ ጨረቃው ትልቅ ነው በጣም የሚያምር ተሳክታለች እሷ የእግዚአብሔር ሲን ጋር ሲን ተባለች እሱም በዳግም ጸሎት ይመጣ ነው ክረምት ላይ እንግዲህ ክረምት ላይ በእንደዛ ጥርት ያለ ሰማይ ጨረቃው ተው አይ ነው እና ለዛ ነው ምን ትይል ከራዩ ማለት እና ደስ ይላል አይ እንደዚህ በጫውታ ሆኖ እንትን ሲል እኔ እዛን ያክል እንደዚህ ጸሎተኛው ነኝ ሳይሆን በወቅቱ የነበረው ያንን አስቸጋሪ የክረምት ጊዜ ሁሉም ሰው ከዳይሬክተሩ ሲኒማቶግራፊን ፍጽሜ እነሰዲ ምናምን የነበረው ቀናነት ሙሉ ክሩ ጋር እሱ ስለነበረ የኛ ስራ ደግሞ ቀናነት ስለሚያይ እግዚአብሔር ይወላችን ቀናነት አይቶ ነው የጋረደልን ልባይ ተሆነ እንጂ እኔ ተለየ አይደለም ደስ ሲል ፕሮፌሰር ሲያመሰግን ልጅስ እንደምንና እኔ ታዘብኩት የሚላትን ለወደ ጊዜ የሚላትን እንዴት ታዘብኩት የሆነ ጊዜ ትዝ ይላችኋል ዲፉ ዳቦ አክላ ያው የኔ ቀረጻን ስንጀምር ገና አልወለድኩም ነበርና ከዛ በኋላ ግን ካምባር ስንወጣ ረጅም ጊዜ ተቋረጠ ላይክ አንድ አመት ተቋረጠ ስንባለ እንሱን ከዛ ወልጄ ስነሳ ሲቀጥል ካምባር ስወጣ ፍሪ ወጣው ሲኑስ ምን ቢወጥ ባስቡ አመት ወፊት የነበረው ላይ ዛሬ ተጣልተን እናሷ ነገ ምን እንነጋገርበት አስባ ፍሪ ተስማምተ በጸባ ደስታ ሌላ ማለት ሲናችን ሲጠፋ በጣም ያስፈፋል እሱ በጣም ሲና አለ በጣም ቆንጆ ሲን አንድ ቀን ሙሉ ሙሉ ተደግሟል እኔ እና እሷ ሙሉ ጠፍቶ ሙሉ ተደግሟልና ሲነግሩኝ አይዘጋውት አራሴን አሳምንኩት እንዳልጠፋ አልሰማም ከፋሽ በጣም ነው የሚያስጠፋው አልጠፋም ሲኑ እኛ ስላላመንን ረጅም ጊዜ እንዲፈልግ ተደረገ መርሱ ከተገኘ ተብሎ እንዲፈልግ ተደረገ መቅረጹ ላይ እና ተስማማ አንድ ቀን ሙሉ ነው የጠፋው አንድ ቀን ሙሉ የቀረጸው ለሊ 8 ሰዓት ከምናምን ሰዓት ነው ያለቀው ሰዓት ጊዜ ነበር ሁለት ለመናገር አምባር ጥሩ ስብስብ ነው አሁን ያለውም ጥሩ እየታደው እንግዲህ ለሁላችሁም ሩኬም ፍሬምም ዞላ ሴተም ዳጊም ሌላትም ቴዶ አምባሩ ነው ክላችሁ እንዲሁም ይሄን የገና ባል ከኛ ጋር ለማሳለፍ ስለመጣችሁ በአባይ ቲቪ ስም በማን ይቀነስ ሾው ስም ከልብ ከልብ አመሰግናለሁ ገብረ አሁን ተናፋቂውና ተወዳጁን የማን ይቀንስ ፕሮግራማችንን ከተወዳጁ እንግሊዝ ጋር እንጀምራለን ተከታተሉ ውድ የአባይ ቲቪ ተመልካቾች በድጋሚ
እንኳን ለብርሃነ ልደቱ በሰላምና በጤና አደረሳችሁ ይላል። የዛሬውን የማን ይቀነስ ፕሮግራማችንን አሁን በድንቀት እንጀምራለን። እስኪ ለራሳችሁ አንዴ ሰይፈ ኤፍሬም ግዳሳው ሜላት ብሩክ ዳጊ ዘላለም እንኳን ደህና መጣችሁ። ጥያቄን ከማን ልጀምር? ዘላለም ሰይፈ ከሰይፈ ጀምር። ምን አዴ ፈቃደኛ አይደለም ይባላል እንዴ? አለ ውድድር እኮ ከሜሉ እንጀምር። ሌዲስ ፈርስት ይባል የለ ወይስ የውሸት ነው እንዴ? ሌዲስ ፈርስት ይባል ከጥያቄ አድል። በዚህ ሞተ ጥያቄ ላይ ነው ችግር የለም። ህይወታችን በጥያቄ ተሞላ። እሺ 2 ደቂቃ ከ30 ሰከንድ አላችሁ በመጀመሪያው ዙር። እሺ ባንክ እንዳትረሳ። ሰይፈ ካንተ ነው የምጀምረው። ግዱነ እሺ ሰይፈ በገና ጨዋታ የሚጠቀማት ኳስ ስሟ ምን ትባላለች? ስም አለው? ሰዓታችሁ ተጠቀሙ። ካላቦ ኪለፈ ይባል ኤፎ ሩር ነው በትክክል ተሰዋል። ባንክ እንዳይረሳ ባንክ ብለዋል። ምን ባንክ ነው? እስኪ ምረጥ። አምባር ባንክ ብለን እንከፍታለን። አምባር ባንክ ለጊዜው አምባር ባንክ ሄዶ አንድ ሰው ላስነጥስ ወይም ለማስነጠስ ፈልጎ ወደ ፀሐይ ወደ ላይ ቢመለከት ምን ይሆናል? ወደ ፀሐይ ለምን ይመለከታል? ያስነጥስ እንደዚህ ቢል ነው ወደ ላይ ያስነጥሳል። በፍጥነት እንደገና ልክ ነው። ደግሞ ተዘጋጀ ማለት ነው። ደግሞ እንደገና ትክክል እኮ ነው። በፍጥነት ልክ ነው። ባንክ አልኩ። ሄሎ አባባል ዶሮ ብልቶቹ ቢያንስ 3 ጥቀስ። ከ42 የዶሮ ብልቶች ውስጥ 3 ጥቀሽ። ዶሮ 42 ብልት የላትም። ባንክ ብሏል። ወንድ ነበር ባንክ ብሏል። ጎበዝ ሩኬ፣ ከገና በዓል ጋር ተያይዘው ከሚታወሱ ወሳኝ ነገሮች ውስጥ ቢያንስ 4-3 ጥቀስ። የጌታችን መድኃኒታችን ኢየሱስ ክርስቶስ ልደት እኮ ገና ልደቱ ከልደቱ ጋር ተያይዘው የሚታወሱ ነገሮች ቢያንስ 4 ነው። ምን ምን አሉ? በገና በዓል የምናስበው የምናውቃቸው ምን ምን ይደረጋል? ሩር ለተባለ ሩር አለ። እሺ የገና ጨዋታ አንድ፣ ክርስማስ ክርስማስ ሁለት፣ ሶስተኛ ቢያንስ 3 ጥቀስ። አንድ ገባ አንድ ጨምር። ሶስተኛ ስጦታ ፖስት ካርድ ባንክ ብሏል። ዳጊ የልጆች ነገር መቼም በልጆች ፕሮግራም መደምደሚያ ላይ አባባ ተስፋዬን ታውቃቸዋለህ። እስኪ እንዴት ነበር የሚሉት አስታውሰን። እሱም መግቢያቸው ነው። መውጫው ተረቱን ጨርስ። ፕሮግራም ሲዘጋሉ ልጆች የዛሬ አበባዎች የነገ ፍሬዎች በትክክል ተመልሳለች። ዘሌ አባራሃለሁ። ዳግም መናገር ፍጹም አይቻልም። ባንክ ብሏል በግፊትም ቢሆን። ዘሌ በህፃንነት የመጀመሪያ ላይ የሚበቅሉ ጥርሶች ለህፃን ልጆች ህፃኖች መጀመሪያ የሚያበቅሉት ጥርስ በተለምዶ ምን ተብሎ ይጠራል? ሰይፋንተ ጋር አይደለ? ያው ሻክራች አይደለ? ህፃንነት በመጀመሪያ ላይ የሚያበቅሉ ጥርሶች በተለምዶ ምን ይባላል? በህፃንነታቸው ገና አይደለም። ግግ ግግ ትንሽ ከፍ ያሉ ነው። የወተት የወተት ጥርስ ነው። በትክክል ተመልሷል። ባንክ ብሏል። ቴዶ ግን ጥያቄ አለ። ወለደና ያልወለደ ለዩ ይሄ ልክ ያስኬዳል።
እንግዳ ሰው የሰለሞን ፒኮክ ያቀበ ደስ ማለት የሰለሞን ፒኮክ ከዳዊት ግቢ ውስጥ ሄዳ እንቁላል ጣለች። እንቁላሉ የማን ይሆናል? የሰለሞን ነው አይደለም? የሰለሞን ፒኮክ ፒኮክ እንቁላል አትጥልም። ፒኮክ እንቁላል አትጥልም። አስጣልኳት ግን እኔ እንዴ ፒኮክ አስጣልኳት። ታዲያ እስከመቼ ሳትጥልም? በቃ እስከዘላለም ብሩኬ ስትጫወት በነገራችን ላይ ሰዓት ስለሚይዝላችሁ ነፃ ፈታው። አንድ ጎላ በሁለት ሰዓት ውስጥ 7 ኪሎ ጤፍ ንፍሮ ካነፈረ 21 ኪሎ በስንት ሰዓት ውስጥ ይነፍራል? አንድ ጎላ በ ስንት ኪሎ ነው? አንድ ጎላ ድገምለት። እሺ ቆይሽ፣ እሺ እንደያቄ ሰዓት አለ። ከሱ ወደዚህ ለመጣሰል ሰዓት አለ። ኤፍ ነው አይደል? ኤፍ ነው አይደል? ማር ማይ ሰዓት አለ። ሰዓት አለ። ጤፍ ንፍሮ ነው እናንተ ሀገር? እኔ የጤፍ ንፍሮ ምን አይነት ነው? እኔ አላቅም ነገር ነው። ምን ምን እንደሆነ የጤፍ ንፍሮ ነው። አንዴ እስኪ ለራሳችን አንዴ አብሽሩት። እሺ አሁን ወደ ሁለተኛው ዙር ውድድራችን ከመሄዳችን በፊት በዚህ በማንቀነስ ጨዋታና ህግ መሰረት ከናንተ ውስጥ አንድ ሰው የግድ ይቀነሳል። ማን ይቀነስ? ስም ጻፉልኝ። ምሳሌ መስጫን ጀምር። ስም ጻፉልኝ። እዛው ስትቀነስ የራስን ስም መጻፍ አይቻልም፣ መኮራረጅ አይቻልም። አንድ ሰው ከዚህ መሃል ውስጥ ቀንስ የፈለከውን። በተቻላችሁ አቅም ጥያቄ የሚመልሱ ሰዎች ባትቀንሱ ይመረጣል። ምክንያቱም ብራችሁ እየጨመረ እየጨመረ ይሄዳልና ነው። እሺ በዚህ በአንደኛው ዙር 6 ጥያቄ መልሳችሁ ነበር። 6 ጥያቄ ደግሞ 1200 ብር ያስገኛል። ግን ዞላ ቀድም በሰው ግፊት ስለሆነ ባንክ በል የተባልከው ይሄ ደግሞ በጨዋታው ህግ ስለማያስገድ አንድ ጥያቄ ተቀንሶባችሁ 5 ጥያቄ መልሳችሁ በዚህ ዙር 1000 ብር አግኝታችኋል። አሁን ወደ ሁለተኛው ዙር ከመሄዳችን በፊት ከእናንተ ውስጥ አንድ ሰው ግድን ቀንሳል። ማን ይቀንስ? ስም ጽፋችኋል? አዎ። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና አደረሳችሁ። አሳዩኝ። 200 ብር አስቀምሰ ከዚ ሜላትማ በእንትን ሁሉ ነው የሰራችሁ በፍሬን። እስኪ ከላይ ያለችውን አንብብልኝ። እንኳን ለጌታችን ለመድኃኒታችን እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። ማን ይቀንስ? እሺ ያዙት ያዙት። አይታይም ፍሬ ብሩክ። እሺ ያዙት ሁላችሁም። አንዴ ዘላለም ሰይፈ ብሩኬ ብሩኬ ዳግም አውርዱት። በዚህ ጨዋታ የመጀመሪያው ዙር ተቀናሽ ዘላለም የት ነው የምትሄደው? ስለመጣ ደስ ብሎናል። ማን ነው ግን መጀመሪያ ስሜ ነው የተናገረው? እንዴት እዚህ ዘላለም ያለው? አይ ውጣ ያለ ማን ነው? እስኪ አውጡት። ሶስት አራት ሁሉም እኮ አንድ ሶስት አራት ውጭ እንገናኝ። ለቀሙጠው ነው እንዴ? እሺ አሁን ወደ ሁለተኛው ዙር ውድድራችን እንሄዳለን። በዓላችንን እንደዚህ እንደዚህ ያደረግን ዳቧችንንም ቀመስ ማለት በመቀነሱ ተመችቶታል። ጥቅማ ጥቅማቸው። እሺ ከዳቦም ከፈንዲሻውም እያለን በዓላችንን በእንደዚህ እናሳልፋለን። ወደ ሁለተኛው ዙር እንሄዳለን። ብሩኬ ሰዓት ያለቀው አንተ ጋ ነው። ጥያቄ የምጀምረውም ከአንተ ነው። ዝግጁ ነህ? ልጀምር። ብሩኬ አንድ ልጅ ኳስ ይዞ ወደ ላይ 3 ሜትር ርቀት ያህል ከመታ በኋላ ኳሷ ወደ እሱ ተመልሳ ትመጣለች። እንዴት? በግራቪቲ ህግ። በግራፊቲ ህግ ወደ ላይ ስለመታት ነው። እሺ በትክክል ተመልሰ። ባንክ ዛግብ ለቁሊት
ታቁል አላ ካልን ለቆሎ ምን እንላለን? ለምንት ለቆሊት ቆሊት ታቃላ ለቆሊት ታቁናለ ቆሊት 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 ነው። እሺ ለቆሊት ታቁል አላ ካልን እሺ ለቆሎ ምን እንላለን? ታቆላል ታቆላ ታቆላ ዘን ይቅርታ በጣም ቃሉ ያወሳስባል። ብራውን መጀመሪያ ብራውን ሰይፈ መፖሸር የሚለው ያራዳ ያማርኛ ቃል ፍቹ ምንድነው? መሸጥ መሸጥ ነው። ኤፍሬ አባራሉ ሰይፈኮ አለዛ ዳር ለያለች የብራዚል ዋና ከተማ ማን ትባላለች? ሜልቦ አ ሜልቦ የብራዚል ብራዚል ደዶ ሳው ፖሎ ይሄ ጋር ይችላል ይችላል ማብሩ አይደለ በሺ ሌሎ አለበት ሜላ አቤ ምን የብራዚል ዋና ከተማ ምን አላቁ ይላፈኝ ይላፈኝ ሪዮ ዲ ጄኔሮ አደለችም አይ ይላፈኝ ብራዚሊያ ነው የምትባለው ብራዚሊያ ነው የምትባለው ለካረም ሌላ እንግዳ ሰው አይደለም ዘወንሳ እሺ እንግዳ ሰው ወይ ካንተ ነው ጀምረው የገና ኳስ ወይም ሩር ከምን ይሰራሉ? እንትሰራለች ከሶስት አይነት ነገር ይሰራል። ለምሳሌ ከቆዳ፣ ከእንጨት፣ ከቃጭ። ትክክል ተመልሷል። ባንክ ብላለች ሜላት። ሜላት ባንክ ብላለች። ሜሉ የዶሮ ማደሪያ ወይም ቤቷ ምን ይባላል? የዶሮ ቤት ወይም ማደሪያ ምን ይባላል? አማርኛውን እኮ መጀመሪያ በለሻታል እኮ ዳጊ በቀራጻ ላይ አንድ ካራክተር በሌላኛው ገጸ ባህሪ በሌላኛው ገጸ ባህሪ አሳንሶ ለማየት የምንጠቀምበት አንግል ምን ተብሎ ይጠራል? ሃይ አንግል። ሃይ አንግል ነው በትክክል። ሰይፈ ነፍጥሩ ሰዓት ወይ ሰዓት አለቀ። ሰዓት አልቋል። አንዴ ለራሳችሁ አጨብጭቡ እንጂ ለነሱ በዚህ ዙር ከዚህም እንዳታወጡ በዚህ ዙር ስድስት ጥያቄ መልሳችሁ 1200 ብር አግኝታችኋል። ከቅድሙ 1000 ብር ጋር 2200 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ ሶስተኛው ዙር ውድድራችን እንሄዳለን። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና ደረሳችሁ። በየቤታችሁ ናችሁ ይሄን ፕሮግራም የምትከታተሉ የአባይ ቲቪ ወዳጆች፣ አሁን ወደ ሶስተኛው ዙር ከመሄዳችን በፊት ከነዚህ ተወዳጅ አክተሮች ውስጥ አንድ ሰው እንቀንሳለን። ማን ይቀንስ? ስም ጻፉልኝ። ዳንዳው ሰይፈ ቀንሰ ጨርሳ ዳጊን ይያየው ነው ይማና ምን ይጽፍ ደም ሙሉ ስም ይጻፍ ነው ያ ሰይፈ ሚካኤል ዘውላ ምን ተሰማ በመቀነስ? ወይ አልናገር ታቃውሞ እ ተካአን ያላውራ ድምጽ ታቅቦ ለምን ለምን ከፍቶኝ ወለት ባል ራስ ቤት ድንጋ ብላ በቃሽ እሺ ይበላ አውጡት። ቱም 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 ኤፊ ከጎን ነው እንዴ? ኤፊ ከጎን ነው ነክ ያዙት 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 ኤፍሬም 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 ሰይፈ ሰይፈ
سلزي صوت افريم سموتي تاغيني على مدنو افهم اقويت نبرا بات كل بيهونم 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 بسرات افهم اشكي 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 ቆንጆ ጊዜ በቤታችሁ ሆናችሁ ያሳለፋችሁ እንደሆነ ከነዚህ ከተወደዱ አርቲስቶች ጋር ሆናችሁ ያሳለፋችሁ እንደሆነ ይስማኛል። በዓሉ ደግሞ የሰላም የጤና የፍቅር ያደርግልን። መልካም በዓል እንዲህ የተዝናናችሁ ተደስተ። እፍየ እነዛ ጣፋጭ ልጆች ደና ናቸው? በጣም ደና ናቸው። ቲክቶክን ተቆጣጥረውታል። ይዘውታል አይደል? ምንድን ነው ሚስጥሩ? እንግዲህ ያው ጊዜውም እንግዲህ እነሱ ነው ወጣቶች ስለሆኑ አዳዲስ ነገርም እየፈጠሩ ጥሩ ነገርም እያስተማሩ እየሰሩ ነው። እያየው ነበር። በጣም ደስ ይለኛል። አንዴተኛ አንዴ ግረት ተሰብሯል ወይ? አንዴ ተነሳ? ሲያሰቃዩ እያየው ነበር። ጫዋች አርገውኛል። ያንናኑ ነው የሚጫወቱ። እኔ ብዙ ጊዜ ስለላቸዋለሁኝና ለዛ ነው። አይ እኔ እንኳን ማታለል አትችሉም ብዬ ይላቸዋለሁ። ግን ሸውደዋል። በጣም መጨረሻማ አመንኩ። እጅ ተጣው። አሻንቲ አንዴ አንዴ ወይ? ደስ ይላል። አሁን ሶስተኛውን ዙር ውድድራችንን እንጀምራለን። ሰዓት ያለቀው ሰይፈ አንተ ላይ ነው። ካንተ ነው ጥያቄ የምጀምረው። ዝግጁ ነህ? ዝግጁ ነኝ። እርግጠኛ ነህ? ሬ በሚገባ ሰይፈ የገናባል በአራት አመት አንድ ጊዜ ታሳስ ስንት ይከበራል? ቀሚል ጋውታን ስንት ይከበራል? እሺ ትገሪ ኮቀም ጋውታን ታሳስ ስንት ይከበራል? ያሁኑ ባዝ በአራት አመት ተይዶ በአራት አመት አንዴ ታሳስ ስንት ይከበራል? ገናባ 28 ቀን ይከበራል። ዳጊ ባንክ ብሏል። ዘናጋሪ አሁን ዘንድሮ ያከበርን ያለ 28 አይደል? አዎ ባህሪ ታሽ አዎ ዛሬ እኮ 28 28 አዎ ዛሬ ስንት ነው ቀን? 28 ዳጊ ወይ 70 ሰገል የተባሉ መልእክተኞች ሰይፈ ባይዘው እሱ ጋር ነው የምንሰማው። ለዶሮ ኩስ ካለ ለፍየል ምን እንላለን? ማን ይደርስም ይመጣል? ይሄን ይመጣል? እሺ ምንድነው? ለዶሮ ኩስ ከተባለ ለፍየል ምን እንላለን? አረ በጣም ምን ነው? በጣም በፍርድ ቤት ስንት ብር እንዲከፍል ይፈረድበታል? እንደገማ አንድ ሰው የበሬ የላኛውን ጥርስ ቢሰብር በፍርድ ቤት ስንት ብር እንዲከፍል ይፈረድበታል? አይፈረድም አላቀውም ይቀርታ በዋስ ይወጣ ይመስለኛል። ደስ ሰዓት ይወጣ ሀገለ የሰው ልጅን ሰዓት ጥርስ ቢሰብር ይወጣ ሀገለ ወልዲ ሲሰብሰብ ሳይፈ ቻታል ቃል
በአዳማና በናዝሬት መካከል በብርቱካን ምርቷ የምትታወቀው ከተማ ማን ነች? በአዳማና በናዝሬት መካከል በብርቱካንም አዳማ ማን ነው? አህ እሺ ባክ ብላለች ብላለች ያለች እሺ በባሉ አላመንከበት በኢትዮጵያ ሀገራችን በሶስት ቀናት በተከታታይ የሚከበረው በዓል ምን በመባል ይታወቃል? ጥምቀት ብሩኬ 50 ኪሎ ዱቄት በሶስት ሰዓት ከተፈጨ 100 ኪሎ ዱቄት በስንት ሰዓት ተፈጨ? አንደኛ የከብት ሚኒስትር ሰዓት አቋረጠ። እኛው ቲም ላይ ማን እንደመረ ችግር ይታወቃል። ዳጊ የከብት ሚኒስትር ሰዓት አልቋል። የዚህ ሰዓት እሺ ሰዓት አልቋል። በዚህ ዙር ልንመርጥ ነው። ሰባት ጥያቄ መልሳችሁ 1400 ብር አግኝታችኋል። ከቅድም 2200 ብር ጋር 3600 ብር ወደ ባንካችሁ ገቢ ሆኖላችኋል። እሺ አሁን ወደ አራተኛው ዙር ውድድራችን ሄደን ከነዚህ ከተወዳጅ ተናፋቂ አርቲስቶች መሃል አንድ ሰው ቀንሰን ወደ እነዚህ ወደ ተቀነሱት አርቲስቶች ምን ደምረው ማን ነው ማን ይቀነስ ወይም ተቀምጦም ይበለው ማን ይሁን ስም ጻፉልኝ ይበለው ዘሊ ያሽ አባት እስኪ የሆነ መልእክት አስተላልፈልን እነሱ መልእክት እስከሚጽፉ ድረስ ደስ ያለ መልእክት ለማ ለነሱ ነው ለኢትዮጵያ ህዝቦች እሺ መልካም በዓል ይሁን ለኢትዮጵያ ምን ሰማው ሰላም ደስታ ወተም እንገባበት በዓልም ተሰብስበው የድሮ ፍቅራችን እንዲመለስ ድንግል እመቤቴ ማርያም ኢትዮጵያን በቃል ኪዳኗ ተጠብቅ በዘልፋፋ ቀሚሷ ተጠብቅ ነው አሜን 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 ማን ይቀነስ ጉድ አሁን ከበደ የከበደ ነው የመጣው ነገር አለ ዲቪዥኑም ይከብዳል እኔ ራሴ ጨነቀኝ ታስብነት ማታም ይቀንስ ሁላችሁም አዳሾች ናችሁ እኔ ሞሪ ሳሚ ሚስተር ይመጣል እስካውት ሰይፈ ሰይፈ አሁን ቀየርከው እኮ ሰይፈ ካልታለ ከዚህ በኋላ ማን መልሱ እንደሚመልስ እናያለን። እራሳችን ሁላችንም እስቲ ስለ እንስሳት ጥያቄ ብትጠይቁ ማን ነው? ወደ አንተ ያልከ የከበዳቸውን ጥያቄ ወደ እናንተ አመጣለሁ። ወይ ደግሞ ከእናንተ ውስጥ ቻሌንጅ እናደርግ የሚል ሰው ካለ እዚህ መጥቶ ቻሌንጅ ማድረግ እንችላል። ከተቀነሱት እዚህ ጋር እናደርገው። አሁን በኋላ ወይ ከእናንተ ውስጥ ጥያቄ ሰተ ካለ ከነሱ ወደ መጥቶ መቀላቀል ይችላል። መቀላቀል እችላለሁ። ይህን ስልጣን ወይ ይጠቀማሉ። ካልሆነ ደግሞ ቴዲ መቼም የሆስት ልምድ አለ። አሁንም ሆስት እያደረክ ነው። ካልሆነ እንላለን። ዝግጁ ነህ ለእኔ ትወዳደርልኛለህ? ካላስበላ እንዴ? ካስበላችሁስ? ካስበላ ትቀነሳለህ። ካደረ እና እኔ ጨርሷል። ካለውስ ያልጣል ማለት ነው? አይ እኔ እዛ ሆኜ ጨርሷል። ከዛ ከመጨረሻው ተካፋይ ጋር ካፈላል። ከመለስክ ግን
መልሼ ቦታ ስማማላችሁ? አዎ እኛም ተቀንተን እኔ እስከ መጨረሻው አንድ ሶስ ተመልካቾቻችን ማን ይቀነስ እንደቀጠለ ነው። ማን ይቀነስ ዛሬ አራት ሰዎች ቀርተውናል። እንግዲህ ከአራቱ ማን ነው የመጨረሻው ሰዓት ላይ የሚቀር? በድጋሚ በየቤታችሁ ሆናችሁ ይህንን የበዓል ፕሮግራም የምትከታተሉ ብሉ አቅም አስተናግድ የአምባር ቡድን ከሞላ ጎደል ሁሉም እዚህ ያሉ አንድ ወቅት ሰጣለሁ። አሁን የምጠይቀውን ጥያቄ ቀጥታ በፍጥነት ዝም ብለህ በማል ጣልቃ ገብተህ የመመለስ አቅም ካለ እቀይርልሃለሁ። የኔ ስልጣን ቀጥታ ለአንተ የምጠይቀውን ጥያቄ ቀጥታ ከመለሰ ቀጥታ አስገባዋለሁ። እኔ ድል ሳይሰጠኝ አይደል? አንተ ድል ሰጥቼ በማል ከመጣለ ጄ በላለሁ እበላለሁ። እሺ ዝግጁ? በዚህ ስራ ወደ ፊልም ኢንዱስትሪ ውስጥ የመጀመሪያ የመጣበት ስራውን ፊልም አለ። እንደ ማንኛውም ተዋናይ ከልጅነት ጀምሮ በቀበሌ ክበብ ምናምን እያደግ ወደ ትምህርት ቤት ነት ስራ ነበር። አዎ ቲያትር። አዎ ፍሬ የሌለው ፍራፍሬ ዘራው ግን ፍሬ ነው። እዛ አሁንም እንደሚለኝ ታውቃል። አቮካዶ እኮ ይህን ያክል ያለው ሙዝ ሙዝ አለ። ሌላ ስትሮበሪ ሌላ ፍሬ በፍሬ አለ እንደሱ ስትሮበሪ። ስለ ትክክል ተመልሷል። አናናስ አላልሽም? ባክ ታንክ እኮ አላልሽም። ስለዚህ ቀጥላል ችግር የለም። ስለዚህ ቀጥላል ጨዋታው። አስቀንሰሽ አስቀንሰሽ ገና ነው ገና እዚህ ከመምጣቴ። እሺ ሜሉ ዝግጁ? ዝግጁ ዝግጁ። እንዴት ነበር እስካሁን የነበረው ጨዋታ? በእውነት በሰዓት ሻል ተቆጨሽ? በጣም በተለይ በቆቱ ላይ ቆብዬ ቆብለሽ ምን ጥቁ ሊጠፋ ይችላል? ምን አስበሽ ነው የጠፋብሽ? ቆርቆሮ እሺ። ዝም የጠፋችሽን ፊደል ተንተርሼ ልጠይቅሽ። እ ዶት በ ዶት ጥ እ በጥ ምጻረቃል ሲሙሉም በ በጥ ምጻረቃል። እሺ በ ጥ ሲባዩ ምጻረቃል ተንትኝ እ ፕሮዲውሰር ባንክ ሲል ያምርበታል። እና እሺ ዳግማዊ አባተ ወይ የዳዊት አባተ ወንድም የዳዊት አባቴ ወንድም የአባቴ ልጅ። አይ እንዴ ነው ግን አምባ አይ ባይባሳው ከካያቸው ኮሜንቶች ተመቸነ ወይ ደሞ ያየው ነው። ሁሉም በጣም ደስ ይላል። በጣም በጣም ደስ ይላል። ሰው የሰራው ስራ ህዝብ ጋር ቀርቦለት ሰው ወዶት ደቂቃውን ጨምሩልን በሳምንት ሁለት ያድርጉልን እንዳታቆርጡብን ምናምን የሚሉት ነገሮች እጅግ በጣም ከነበረ ያው ፊልም ስራ አድካሚ ነው። ድካምህን ሁሉ ያስረሳል። ለቀጣዩ በጣም ብርታት ይሆናልና በዚህ አጋጣሚ ያያያችሁ መልካም ሐሳብ ለምትሰጡን ያንባር ቤተሰቦች በጣም አድርገን እናመሰግናለን። የዚህ ሁሉ ከዚህም ደግሞ በጣም ብዙ ሰዎች ድካም ነውና እግዚአብሔር እንኳን ድካማችንን ቆጠረልን። እናመሰግናለን። ዳግማዊ ሂሳባንም እንደዚህ ቶሎ ቶሎ አመስግነን ብትሰጠን ነበር እንዴ? ያቄ የዳዊት አባተ ሁለተኛ ፊልም ምንድን ነው? ቤርሙዳ አይለራስ ነው ድልዱት አደረስ እንዴ? እሺ ዳግማዊ አልመለሰም። ስለናንተ ልስታችሁ ሁለተኛ ፊልም
ሁለተኛ ፊልሙ የዳይት ሁለተኛ ፊልሙ እኔ በርሙዳ ላይ መሰለኝ እንግዲህ አይደል ምን አልካን አይ ነኝ አላውቅም ይለፈኝ እስያሰብ ይዛም ኢሉዥን አልነበረ ዩቲዩብ ላይ ማለጣም ዩቲዩብ ላይ እሺ ዘሮኒ ጋር ኮሪ መጣ በቃ ማለት ነው ጥላ ነው የመጀመሪያ ፊልም አላደምኩሽ ሶስተኛስ እ ሶስተኛ በርሙዳ ነው ሷራት እሺ ሜድ ወዳጅ መጣው እሺ የእንግዳ ሰው ሀብት የመጀመሪያ ፊልም ምን እዚህ ጋር ቆሞ ማለት ነው ይሄኛው አኮ ግን ከማመድ ጋር ሰራው ፍቅርና አረ ትጥሪው ስሙ ሳብ ወደዛ ይተላለፍ ይሄ ፍቅር ይባይ አይደል አይ ለወደስ ይተላለፍብኝ ይላፈልሽ ከማመድ ጋር ታገብላኩ ጀምረው አዎ ከማመድ ሚፍታጋ ስለሆነ ፍቅሬ ነኝ ያያችሁ አረ አሰይ ጋር ይመጣ አንተን ጀንደረው ጀንደረው ከዚህ ዙር ተመልካቾቻችን ደስ ያለ አስበልቶናል እንዳያችሁት በዚህ ዙር 600 ብር አግኝታችኋል ቀደም 3000 ነበር 3600 3600 ነበር አሁን 4000 አሁን 6000 ብር አግኝታችሁ እንዴ እሺ እግዚአብሔር ይስጥልኝ ቢጌ እንዳላላችሁ አንዳማታ አቋርጣችሁ ነው ቢጌ ስለዚህ 600 ብር አግኝታችሁ ቀደም 3600 ብር ነበራችሁ አንዴ ሲደበር 4200 ብር 4200 ብር ነው የመጣው ሰው ቤት ነው ዴቪዬ በክብሮ ደቦታ ልመንስ መብራን በጣም ከባድ ነው ለመጮት እንደመጣ ይሻለኛል ታንክ ዩ ከፍያ 100% እሺ አንዴ እስኪ ለራሳችሁ 4200 ብር ማለት ሹለመተብክ ማለት ነው። ቢያንስ ጥያቄ ለመመለስ ባትመጡ ባንክ መላከስ አንድ ነገር ጥያቄ ለመመለስ ባትመጡ ዝም ብላችሁ ብሉ። ይበላል እያሳየናችሁ እኮ ነበር። እሺ አሁን ወደ አምስተኛው ዙር ጨዋታ ወይ ውድድር ከመሄዳችን በፊት እዚህ ጋር በጣም የምንወዳቸው ፍለፊታችን ከባድ ዲቪዚዮኖች ይታዩናል። ብሩኬ ወይ ቡቡ ወይ መድረኩን አሁን ያደመቀው ትገኛለ እግዚአብሔር ፏ ያረከው ፏፈሽ ያልከ ነው ጻጋው እስካሁን ከሰራቸው የመድረክ ትወናዎች ወይም የመድረክ ቲያትሮች የትኛው ደስ ብሎ ወይም የትኛው ካራክተር ተመችቷል እኔ የመጀመሪያ ቲያትሬም ከመጋራጃ ጀርባ ነው መገርሳ ወዶፋ ይሳሳ ይባላል እስኪ ያደረ እስኪ በቃ ሌላ ትርፍ ንግግር አስፈልግን እናታችን ታመማች ጊዜ ድራሱን ልንስት ስንትና ስንት መስዋዕትነት ከፍሎ ቀድሞ ደረሰላት ማን ነው? እኔ መገርሳ ኦርዶፋ ዲሳሳ የቁርጥ ቀን ልጅ ነኝ። ማን ነው እንዴ? ይህንን እኛ አመሰግናለሁ በዓል ነው በዛ ነው ገና ከዛሪ የበዓልም ቢሆን
ما نج؟ ترى. بس. ما نلقوا أوطان. ساعات قل.
ቶሎ ቶሎ እየመለስን ነው ኮነ ያለው አልቋል ጄኔቲክ መልሰው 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 ያለው መልሰው ያለው በዚህ ዙር ቃችንን ነው አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል ከቀድሞ 4200 ብር ጋር 5200 ብር ወደ ባንካችሁ ገቢ ሆኖላችኋል አሁን ወደ አምስተኛው ዙር ውድድራችን ከመሄዳችን በፊት ከእናንተ ውስጥ የግድ አንድ ሰው መቀነስ ግድ ይለናል ማን ይቀነስ ስም ጻፉልኝ እናንተም የራሳችሁን አስተዋጽኦ ማድረግ ትችላላችሁ እንዲቀነስ ማን ሁሉም እኮ እሺ እዚህ አስተያየታለ ሁሉም ወርዶኛ አንዱታ ዳግ ምን አይተፈ ጨነቀ ትንሽ ዲባይ ብሪታ ቴዶ yes እስከዛሬ ከሰራቸው ፊልሞች ውስጥ በጣም ይወደድከውና በጣም ደስ የሚል ፊልም የትኛው ነው ከፊልሞቹ ማበላልጣቸው ብዙ የሉም ግን ከደመና ትንሽ ከበድ ያለ ጊዜ ሰበር ፊልሙን በጣም ወደዋል ጃንደረባ መጀመሪያ ከህዝብ ጋር ያስተዋወቀኝ ፊልም ስለሆነ ካራክተሩን በጣም ያሳዝነኛል ጃንዴ ጃንደረባ አለ ብዙ አዎ ኦኬ እስካሁን ምን ሰራ ብዙም አልሰራውም እስካሁን ያንስት 54 ይሁንት ነው 54 ፊልም 54 ፊልም ሰርታል? አዎ ምን ላርግ ሰፈር ከመሁን አሄሽ ሰፈር ከመሁን ብሎ ቴዲ 54 ፊልም ሰርቷል አሁን 55ኛ 56ኛው እየተቀረጽከ ነው። እሺ ማን ይቀነስ ስም ጻፉልኝ። አውጡት ወርዶፋ ሜላት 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 ወርዶፋ ወይም ሩክፍላልደች ስለዚህ ሜሉ እየዘፈንሽ ሀገርሽን ዘፈን ርፍት ወደ እስኪ አንዴ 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 አስናብል ማለት አስናብል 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 አስናግናዬ አስናብል አስናግናዬ አስናብል በገና ጨዋታ አስናብል አስናብል አይቆጥም ጌታ አስናብል አስናብል ገናዬ እስኪ አሁን በዙር መጨረሻው ወደው ነው የአምስተኛ ዙር ውድድራችን ላይ ደርሰናል በዚህ ዙር የምታገኙት ገንዘብ ከቅድሙ ጋር ተደምሮ ወደ መጨረሻው እና 55 ለመለያ ጥያቄ ሰተን ሁለት ሰዎችን ወደ ምን ለይበት ዙር ብሩ ስለሚሸጋገር እዚህ ላይ ጠንክራችሁ ቶሎ ቶሎ ለመመለስ ሞክሩ መልካም እድል ይሁንላችሁ ሰዓታችን ያለቀው ዳጊ አንተ ላይ ነበር ኖ ቴዲ ላይ ነው መልሶት እሱ ነው ያለቀው ስለዚህ ቴዲ ጥያቄን መጀመሪያው ካንተ ነው ዝግጁ ነህ ዝግጅ ዝግጅ ቴዶ yes ለፍትፍት ዋጥ ዋጥ ካልን ለቆሎ ምን እንላለን ቆርጠም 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 ወይም ቃም ቃም በትክክል ተመልሷል ባንክ ብሏል ጃፓን ውስጥ በብዛት የሚበቅለው መኮሮኒ የሚያፈራው ዛፍ ስሙ ምን በመባል ይታወቃል አይኖን ሰብላችሁ ነው ጃፓን እንዴ ጃፓኑስ ይበቅለው ጃፓኑስ በብዛት የሚበቅለው መኮሮኒ የሚያፈራው ዛፍ ስሙ ምን በመባል ይታወቃል ስሙ ምን ፈልገው መኮሮኒ እኮ አይበቅለው ታስቀምጣው አይ ነው ተባብላችሁ ባንክ ባንክ ኤው አባራለሁ እኔ ፕሮዲውሰር ነኝ ያልፈራው እኔ ካምባሪ ቀርብኛል እንጂ ከሰራይማ እንዳይበልጥብኝ እሺ ዳጊ ምንድነው ያልከው ዳጊ አዲስ አበባ የሚኖር ሰው የት ይቀበራል አዲስ አበባ የሚኖር ሰው የት ይቀበራል አዲስ አበባ ነው እንዴ ሰው እኮ ይኖር ነው ምንም ሞተ ባንክ ስንት ሲም እንደሚያስቀነስብ ነው ያሳየው ያልመለሰው ይሄ ልግ ጀለው እንደ ያለ ነው ልግ ጀለው እንደ ታለ ሞስታ ልግባ ኮማ ውስጥ ልግባ ያለ ዳጊ አንተ ጋር ነኝ እኔ በስ የሚገለጸው ዳጊ በአለም ላይ
በኩስታራነታቸው የሚታወቁት የታድገር ህዝቦች ናቸው። በኩስታራነታቸው የሚታወቁት የታድገር ህዝቦች ናቸው። ጣሊያ አይደለም እንደዚህ ተለይቶ ይወጣጥናት እንዳለ አላቀም አለ። በኩስታራነታቸው የሚታወቁት የታድገር ህዝቦች ናቸው። ጀርመን አይደለም ኢትዮጵያዊ አይደለም እድል ስጡ ጃፓን እድል ስጡ ጃፓን ጨራሽ እድል ስጡ እድል ስጡ እሺ ወስ አግዙን እስቲ ራሽያ ነው በትክክል ተመልሷል የሩሲያ ዜጎች ናቸው ይላል አለ ጎላ ግብቶ ነው ይመስለው እንደዚህ እንደዚህ ያለ ዘላ ዳቱ አንድ ኳስ አልበል ይብልኛ ባይ እሺ ራሽያዎች ናቸው በቁመት ብቻ ነበር ይመስለው ነጥብ ተይዞላችኋል ማን ነው ባንክ ያለው እኔ ነኝ ባንክ መለው መቼ አልተባለም እንዴ ብሏል ዳይሬክተራችን እኔ ምን አገባኝ እኔ እሺ ማጋ ነው ማን ነበር የጠይኩት እኔ ዳጊን ቴዶ ወይ ሲቆም አጭር ሲቀመጥ ረጅም የሚሆን ምን ማን ነው ቆይ ሲቆም አጭር ምን አስበህ ነው ሲቆማጭር ሲቀመጥ ረጅም ምንድነው ማን ነው ሲቆማጭር ሲቀመጥ ረጅም እሺ እሺ ምንም የጥያቄው አልገባኝ እሺ አብራር ተጠይቀኝ የሳት ሲቅ እንቆቅልሽ ወይ እንቆ በእንቆቅልሽ ከመጠይቅ በየኮ ነው እኮ በሚጠየቀው ጠይቅ ሲቆም አጭር ሲቀመጥ ረጅም ማን ነው ጥላ ጥላ የሰው ጥላ ሲቆም አጭር ሲቀመጥ ረጅም ሲቀመጥማ የሰው ጥላ የባሰ ያጥራል እኮ ያጥራል እሺ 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 ከመጥረጅ እንደውደትም ወጪ ነው እና አላውን አዞራ ይለፈኝ እሺ እድል ስጡ አሰብኩት እስቲ እኔና ቴዲኩ በልባችን መልሰው እንዴ አረ እንስሳ ሚኒስቴር አንተ እንደም ይመለከተው አንተ እንደም ይመለከተው ከእንስሳ ጋር የተገናኘ ነው አይደለም ግመል ነው ውሻ ነው ውሻ ነው ሲቆም ውሻ እንደዚህ ብሎ ነው የሚቆመው የሚቀመጠው ሲቆም እንደ ኖርማል ነው ሲቀመጥ ግን እግሩን ወርታች አርጎ አንገቱ ወደ ላይ አርጎ ስለሚቀመጥ ከሚቆምበት ቁመቱ ይረዝማል ውሻ ሲቀመጥ ስለማትቀመጥም እዚህ ጋር ያማታል እኔ ማይቻቸው አላቅም በዚህ መልኩ ውሻ ሲቀመጥ አይታችሁ አቆም እንዴ ሶስት ነው ያለኝ ውሻ እንዴ ነው የሚቀመጠው እንደዚህ እንደ አው እንዴ ነው አባ ከሚቆምበት ቁመቱ ይረዝማል አይገርማችሁ አስተውዬ አላቅ እሺ አስተውዬ ማለት የኛው ውሻ ማለት ዲስኳት ተራቶ እሺ ማጋኒ ዳጊ አንተ ጋር ዳጊ አንተ ጋር ያ እሺ ዳጊ የመጀመሪያው የኢትዮጵያ ጳጳስ ማን ይባላሉ አቡነ ሰላማ አቡነ ሰላማ እስኪ በትክክልስ በትክክል ሙሉ ስማቸውን በለኝ ትክክል ነህ በትክክል ሙሉ ስማቸውን ንገረኝ ብፁዕ አቡነ ሰላማ ብፁዕ ወቅዱስ አቡነ ሰላማ አቡነ ሰላማ ከሳቴ ብርሃን ወይም አባ ፍራም አባ ፍሪማናጦስ ይባላሉ ምን አይነቱ ምን አይነቱ ዜግነታቸው ግብጻዊ ናቸው የመጀመሪያ ጳጳስ ከቤት ሾመ ከግብጽ ነው ከግብጽ ነው ወዴት በትክክል ተመለሰ ቴዲ ባንክ ብሏል ቴዲ አንተ ጋር ነኝ እሺ መዥገር የሚለው ቃል ፍካሬ የፍቹ ምንድነው መዥገር የሚለው ቃል ፍካሬ የፍቹ ምን አይፍቹ ፍካራዊ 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 ፍቹ ምንድነው የመዥገር የሚለው መዥገር የምትባል ምንድነው ፍካራዊ ፍቹ ለምሳሌ ዊዝም ቢተንት አልጋገባይም ተንትኝት ለመሽገር አትጣበቅብኝ ከሆነ እኮ ፍካራ አይፈቹ ምንድነው አተንተናው አለኩ ተናግራለሁ እኮ መሽገራችሁ ነው ቢኝ ይባላል መሽገራችሁልኝ ይባላል መጣበቅ ከተጣበቀ የማይለቀው የሚጣበቅ ታዲያ ታዲያ መሽገራችሁ ነው መጣበቅ ነው መደገ መልሱ ነው መጣበቅ ወይም የማይላቀቅ ማለት ነው ትክክል እኮ ነው ትክክል እኮ ነው እኔማ መላሽ ነኝ እኮ ሰዓት ግን አልቋል መልሽ አዎ መልሰው ዳጊ ባንክ ብለሃላ ይያለው ባንክ ትምላለህ ማርያም
ዳኪ እሺ ለማንኛውም ሰዓት አልቋል ሰዓት አልቋል በዚህ ዙር በስ በዚህ ዙር 1200 ብር አግኝታችሁ ከቀድሙ 5200 ብር ጋር 6400 ብር ወደ ባንካችሁ ገቢ ሆኖላችኋል 6400 ብር አሁን ወደ መጨረሻውና አሸናፊውን ወደ ምን ለይበት ውድድር ከመሄዳችን በፊት ከናንተ ውስጥ የግድ አንድ ሰው ቀንሰን ወደ ምግቡ ወይም ወደ ዳቦው እንልካለን ማን ይቀነስ ስም ጻፉልኝ ሰይፊዬ እንኳን ደህና መጣ እንኳን ደህና ቆየ እንደዚህ እንዴ ስራ እንዴት ነው ምን እየሰራ ነው ያው የተጀመሩ ፊልሞች አሉ እየተቀረጹ ያለው አንድ ለት ድራማ አለ ካምባር ጋር ኦኬ እንደገና የግል ስራ ነው እየሰራው እሱን ጭምጭም ታሰምቻለሁ ሰይፈ ታቶ ቤት አለ አዎ ያሳ ላይ አለ ያሳ ዳውንታውን ላይ አለ ታቶ ቤት አለ ታቶ ይሄ እንደዚህ እንደዚህ አዎ ወራት ነው አዎ ባይ ዘ ዌይ ታቱ እንደ ሀገራችን ባህል ሆኖ ይመጣ ነው ወደ ዘመን አይተለው ንቅሳት ነበር በይፋሊ ድድ ምናምን እዚህ ጋር መስቀል አዎ እሱ ዘመናዊ ሆኖ መጣ ማንኛውንም ፒክቸር መሰራት ይችላል ደስ ይላል ባይ ዘ ዌይ ታሪክ ልታስቀጥል ያሰብኩበት መንገድ በጣም ነው ደስ ይላል በጣም ደስ ይላል ግን ዘፈንብል አለቀለ አንተ በተዋይናን ላይ ተሰራያበትን ያብነትን ዘፈን አዘፍናለሁ ሊፕሲንክ ነው ቁስ ድምጽ የለው አዘፍናለሁ ሊፕሲንክ ቢሆን ድምጽ ነው ፈልገው ወይ ሙዚቃ ጨርስ አከፍተው ችግሬ ነው ሊፕሲንክ ነው ችግሬ ነው እንደ ተሰራው አይደለም ይባል እዛ ላይ አሁን ድምጽ የለም አዘጋጀዋለሁ አሁን ወደ አምስተኛው ዙር ውድድራችን ወደ ይቅርታ አምስተኛው ዙር ውድድራችን ላይ እንደነው ወደ መጨረሻውና አሸናፊውን ወደ ምን ለይበት የመጨረሻው የዙር ውድድር ሳይሆን አምስት አምስት የመለያ ጥያቄ ሰተን ወደ ምን ለይበት ውድድራችን ከመሄዳችን በፊት እንደተለመደው ከእናንተ ውስጥ አንድ ሰው ይግድን ቀንሳለን ማን ይቀነስ እንኳን ለብርሃነ ልደቱ በሰላምና በጤና አደረሳችሁ ማን ይቀነስ እናንተ ማንን ትላላችሁ እነሱስ ማንን ጻፉ እሺ ጽፋችኋል ያዙት እሺ አኔ ብሩኬ እንደሚቀነስ እርግጠኛ ነኝ ብሩኬ የሚቀነስ መስላ ሜሎስ ብሩኬ ኦርዶፋ ዞላ ብሩኬ ካንተ ቀነሰ ይሻላል ያንተ ይሻላል የዘሪ ደምስ ግን ያለመልስ ነው ይሁን ባን ይቀነሰ አኔ ዘፍ ብሩኬ ካልተቀነሰ ነው ካልተቀነሰ ከተቀነቀ አው ካልተቀነሰ ብሩኬ ካልተቀነሰ እኔ ዘፈን ዘፍናለሁ አዎ መቀየር አይቻልም ያዝልኝ አይቀየርም ብሩኬ ካልተቀነሰ ዘፈን ዘፍናለሁ ማንንም ዳጊ የሚቀነስ ይመስለኛል ከሶስቱ አንዱ ብሩክ እሺ ብሩክ ያውጣል አዞ ወዳጅ ወንድም ወዳጅ ያዘው ያዘው ወዳጅ ነው የምትለው እኔ ወዳጅ ነው የምትለው ያዘው ያዘው ፈለፊት እሺ ለምን እንደ ወዳጅ የምትለው በነገራችን ላይ አሁን ወጣል ወዳጅ የሚል ፊልም እና ራሱ ከኔ ይመስለኛል ይወጣው ምክንያቱም ወዳጅ ማለት እኔ ይርጋለ ማርሴማ ሆኜ ወዳጅ ወደ አርቱ ሲመጣ ብዙዎቻችን ሰንበት ተማሪ ነበርን ምናምን ነገር ግን በማል ከቤተክርስቲያን ርቀናል እና እሱ ወደ ኪነ ጥበብ ሲመጣ ከነበረበት ብዙዎቻችንን ወደ መንፈሳዊ ህይወታችን ك
ከትላንት የተሻለ እንድንሆን ወይም ደግሞ ጠፍቶ የነበረውን መንፈሳዊ ማንነታችንን ቆስቁሶ ያወጣልን እሱ ነውና ጁሩ አርሴማ ሆኜ ያነበብኩት ከነበረው መጽሐፍ ውስጥ በጣም በሚገርም መልኩ ጓደኝነትን የገለጸው ወዳጅ በሚል ነውና ከዛ ጊዜ ጀምሮ ወዳጅ ነው ማለት በዛ ውስጥ ተለማመድ። ሞክ ካለ ያስፈልጋል። አው ለት ለመናገር ዳጊ የብዙ አርቲስቶች በዚህ በመንፈሳዊ ህይወት ሰብሳቢ ነህና እኔ መናገር ስለማልወድ ነው እንደዛ አይነት ነገር እኔ አልችልበትም እንደዛ አይነት ነገር መግለጽ አለማርነቅ ሳይሆን መግለጽ አልችልበትም እንደዛ አይነት ነገር ሰው ፊት ማለት ነው። እንደዛ አይነት ነገር ብዙ ጊዜ የምናገረው ለግለሰቡ ለራሱ ነውና ብዙ ጊዜ ብየዋለሁ ለራሱ በሌላ ሰው ፊት ሳይሆን ለሚነገረው እንትን ይሆናል አንዳንዴ ልክ ነው ሰዎች ጋር ሲደርስ ሰውኛ ሀገር እንትን ያረጋጉታል ታይታ ይሄ መታበይ ምናምን ያረጋጉታል ግን አይደለም አከባበር እንደዚህ መደናነቅ ታይታ አይደለም እና ለጓደኛ ወዳጅ የሚል ስም ሰጠው በእንደዚህ መልኩ ስለገለጽከው ላንተ ክብር ይገባል እውነት ለምናገር ወዳጅ ያዘው ግን ወዳጅ ወዳጁን ደሞ አይቀንስ ወዳጅ ወደ ቀነሰ የመጀመሪያው ሰው እኮ ብሩክ ነው ትክክለኛ ወዳጅ ትክክለኛ ወዳጅ እስኪ ወዳጅ አንሰው አንተኛ ብሩክ ወይ እኔ ካልሽ ችግር የለም ለማንኛውም ቢቀያየሩ ይሻላል እኮ ያዙት ምን ይሻላል ቴዶ ወይ እንኳን ደስ ያለ እንኳን አብሮ ደስ ያለ ያዙት ወደ መጨረሻው ዙር መግባትን አረጋግጣለሁ አንተ የምታወጣት ስም ከሁለቱ ወዳጆች ይለያል አንዱን ይቀነስልናል ማን ይቀነስ አውጣው አሳራፊ ነው ከባር አውጣልኝ አደኝ ብሩክ አጋጣሚ ሆኖ አቦኮ እሺ ያዘው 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 ሰውዬ ማን ነው ደሞ አቦኮ እኔ የብሩክ ገርሞኛልና ለስጽፋውን መጨረሻ አካባቢ ላይ ዳይሬክት መጻፍ ይከብዳል ተርከት ቢታይ ከቻለ በሚል እና ሱሚ ራሱ ስጽፋውን ለም የአቦኮ ብዬ መጣራው ሰው አለ ያን ስምሰጥ ያለውና ገርሞኛል እሺ ለማንኛውም ግብራን የአባይ ቲቪ ተመልካቾች በዚህ በገናለት ወደናንተ የሚቀርበው የማን ይቀነስ ፕሮግራም ሁለት ስም ያለው ወዳጅ ወይም አቡኮ ተብሎ የሚጠራው ዳጊ ጻዳ ወይም ዳግማዊ አባተ ነው። አው ዳጊ በወዳጆቹ ወይም በጓደኞቹ ብዙ ስም ነው ያለው አንዱ ወዳጅ ይለዋል አንዱ አቡኮ ይለዋል ፕሮዲውሰር ማሰረፍ ደስ ይላል ለፕሮዲውሰር ረፍት ነው ወን ፈልጋ ከመውረድ በፊት እንኳን አደረሳችሁ ማለት የምትፈልገው ወዳጅ ቤተሰብ ዘመዶች ካሉ ማመስገን በዚህም ድራማ እሺ እንግዲህ እግዚአብሔር በርሚያችን ላይ ይሄን ባል ይሄን ልደት እንድናከብር ከብዙ መከራ በኋላ እንግዲህ እዚህ በኋላ አድርሶናልና እዚህ ቀን ያደረሰን ይሄን ልደታችን አድርገን እንድናከብር አምላካችን ኢየሱስ ክርስቶስ ስለሰጠን ስሙ ለዘላለም የተመሰገነ ይሁን አሜን አሜን እኔ በህይወቴ ብዙ ማመሰግነው ማመሰግንበት ቃል አለኝ ብዙ ሰው አለኝ እግዚአብሔር ሰጥቶኛልና ብዙ እንዳመሰግን ክብርና ሞገስ የምትሆነኝ ሁሌ ይጎደለው ማድጋዬን የምትሞላልኝ ለጭንቀቴ ደራሽ ሁሌ አለቅስ ባታለው ሁሌ ስደክም ታብረታኝ ጉልበቴ አቅሜ የአምላኬ እናት ድንግል ማርያም የጊሸኗ እመቤት የጻርቃኔዋ እናቴ ናትና እሷን አመስግናለሁ። ከዚህ ባለፈ ቤተሰቦቼን የልጆቼ እናት አዱአለሜ በጣም ወድሻለሁ እናቴ ቤተሰቦቼ ሁሌ ጓደኞቼ ሁሌ ብዙ ሰዎች አሉ በህይወቴ ውስጥ ዳግም ለመባል ቀደምም እንዳለው እሱ እኔ የተለየ መንፈሳዊ ህይወት ኖሮኝ ሳይሆን ያለኝን እግዚአብሔር የሰጠኝ ነገር ስረግ እሺ ብለው በመንፈሳዊ አስተዋጽኦ ብዙ በመልካም ነገር ላይ ሁሉ እንዲሳተፉ እሺ የሚሉኝ ወዳጆች ጓደኞች እግዚአብሔር ሰጥቶኛልና ጓደኞቼን በሙሉ በጣም አመሰግናችኋለሁ። አምባር ክሮች በጣም አርግ ይወዳችኋለሁ። አምባሪ ከተላላ መሰግናለሁ።
እኔ ማለበት አ ይይ ይይ አናሰው አናሰው እንተዋወቃለን ዋና ዮክን ቦል ምን ነው ኦይ በለው በጣም ነው ወድድ እሺ ወዳግ ይያብቆ ወዳ ተቀበሉልኝ እሺ እንኳን ለብርሃነ ልደቱ በሰላምና በጤና አደረሳችሁ የሚለው ይህን የማን ይቀነስ ፕሮግራምን በድምቀት እንዲህ ባማራ አለባበስ እንድናከብር የረዳንን ድምቀት የባህል መሸጫ ልብስን ከልብና መሰግናለን። ድምቀት የባህል መሸጫ ልብስ በማሲቲ ሞል 22 ሁለተኛ ፎቅ የሱቅ ቁጥር 202 ይገኛል። ሄዳችሁ ጎብኙት። ባማራ አለባበስ ይሸኛችኋል። መልካም የልደት በዓል። አንዴ ለራሳችሁ ለተወዳዳሪዎች እንኳን ለዚህ በቃችሁ። አጨብጭቡልኝ። እሺ ቢያንስ በዚያ ግዘ ዘሌ አጨብጭቡ ይሁን ቀረንኩ። አሁን ወደ መጨረሻውና አምስት አምስት መለያ ጥያቄ ሰጥቻችሁ ከአምስቱ አብላጫውን የመለሰው የ6400 አሸናፊነቱን የሚያረጋግጥበት ውድድር ላይ እንገኛለን። ይህን ጥያቄ ስጠይቃችሁ ይለፈኛ ይቻለም ሰዓት እንደፈለጋችሁ ተጠቀማላችሁ። አንድ እድል ሰጣችኋለሁ። ሌላ ጊዜ ሳወዳደር ሁለት እድል ተወዳዳሪዎች ሰጣችሁ ነበር። አንዱን እድል ወይም ለቴዲ ወይም ለብሩክ ሰጣችሁና አንዱን እድል ከዚህ ውስጥ ይመልስልኛል ብላችሁ ላሰባችሁት ፈርጥ ትሰጣላችሁ ማለት ነው። ዝግጁ ናችሁ? ከማል ጀምር። ብሩኬ ካንተ ነው መጀመረው። እሺ ብሩኬ አንደኛው ጥያቄ የቅዱሱም የንጉሱም ላሊበላ ሚስት ማን ትባላለች? ስሙ ሞክር። ወዴት ነው ተጂ? መጀመሪያ ሞክራ። እሺ ለምን ታስመልስ? አመመህ እንዴ? አዎ ሰማው። ላስመልስ ነበር ሰው ይላል እንዴ? አመዋሉ አቆዘ ታቃለ የንጉሱ እግዚአብሔር እግዚአብሔር አሃ አይደለም በጣም ትልቅ አይደለም አይደለም አሁን ሌላ ከምትሳሳት ሌላ አጥያት ውስጥ ከምትገባ እሺ ከዚህ ውስጥ የፈለከውን ሰው መርጣ መልስልኝ ማለት ትችላለህ እሱ ነው የሚመርጠው ያደለው ሜሉ እሺ ሚስቴሎ አልተመለሰም አይም ሶሪ የመረጥከው ሰው ትክክል አይደለም ዛሬስ የመረስከው ሰው ትክክል አይደለም። እሺ ሲጀመር ማሽ መርጠኛ ሄዶ ይሄን ጥያቄ ላንተ አንደኛ ጥያቄ አድርጌ አቀርብልሃለሁ። እሺ የንጉሱም የቅዱሱም ላሊበላ ሚስት ማን ተብላ ትጠራለች? አሁን እጠይቀው ስሙ። አዎ ልስት ለወዳጅ መብት ነው። አብቆ ይደናል እንኳን አደረሰ እንኳን አደረሰ ሊሰማህ ፈቃደኛ አይደለም ሊሰማህ እንኳን አደረሰ ምን መሰለ እሱ ራሱ ሊያስመልሰው ነው እንዴ እንኳን አብሮ አደረሰም ብለ እንኳን አፈል በቃ ስትጭን ጥያቄ ተቆልፋት በቃ ጥያቄ ከየለና ተማ በሚያዝም አንይ ማለት አሊበላ መስቀለ ክብሯ ምናልኩ መስቀለ ክብሯ ትባላለች። ምናልኩ ብሏል እንዴ? እቢ ብሏል። አረ በእናት ብሏል። ሰይፋ ኤፍሬም ብሎ ነበር። ስማኝ ኤፍሬምን ኤፍሬምን ስማኝ ላሳሽው አላልኩ ምናል ማጭ ብሎ ነበር። ምናልኩ ምናልኩ አንተ ብድግ እኮ ነው ያለው። አቡኩ እሺ ሩካን ተጋነኝ ሁለት ሁለተኛው ጥያቄ እኔ ጋር ነው የሚጀምረው። እሺ ተጣፍቶ ነው የመጣው። ሩኬ እንቁራሪቶች የእድሜ ጣራቸው እስከ ስንት አመት ድረስ ይገመታል? ለእንስሳ ሚኒስቴር ስጠይ። ተላገለ አምስት አመት አይደለም? አንድ ድል ሰጣለሁ እንስሳ ሚኒስቴር
ሚሉት ነገር አለ ማ ጋሽፈ እሺ 40 አይደለም አልተመለሰ ቴዶ ይሄን ጥያቄ ላንተ ሁለተኛ ጥያቄ ያድርግ አጥዘው ለዚህ ይመጣል እንጂ የተለያየ ጥያቄ አይደለም አዎ እሺ አድርገ ያቀርብላለሁ ሁለተኛ ጥያቄ ላንተ እንቁራሪት የድሜ ጣራው እስከ ስንት አመት ድረስ ይገመታል እግዚ ነግራኝ አታቀም ግን ልደት ተጠርቻ አላቀም እሺ ግን ጁሸታም እ 18 ነው ያለው አንድ እ አይ አንድ ለሴት አልተባለ እሺ ቴዲ አንድ ድል እሰጣለሁ ይሄን ቁጥር እንደምንም አርጋ አስተካክለው 19 ምርጫ ይሰጣ በቃ ትተረጋጋ እንጂ እንደምንም አርጋ አስተካክለው ነው ያልኩ እሺ እዴ ጋዛ 23 አዝናለሁ ሚሞከራል ለዚህ ውስጥ ምርጫ ይሰጣ እቺ 12 ሚሊዮን ማን 21 ሚሊዮን አስተካክለው ብዬ ነበር 12 ነው እንደምንም አርጋ አስተካክለው ለዚህ እስከ 12 አመት ድረስ የድሜ ጣራዋ ይገመታል ቴዶ yes ዋሽውን ዴ የተሰኘው የቲቪ ሾው አቅራቢዎች ወይም ሆስቶች እነማን ናቸው ሙሉ ስማቸውን ጥቀስ አንደኛ ፍዝሩ እሺ ሁለተኛ አሌክስ ያለ አሌክስ ዋለ ደምስ ያለ ደምስ አለ ሁለት ይቀራል ጥሌና ጥላውንና ማርቆስ በትክክል ተመልሷል ጥላውንና እስማ አንዴ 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 እሺ ብሩኬ አንተ ጋ ነኝ ሶስተኛ ጥያቄ አንድ ደርዘን የሚባለው ስንት ነው 12 በትክክል ተመልሷል 12 ነው 12 ነው አሁን ስንገባ 12 ቴዶ ወይዬ አንተ ጋ ነኝ ና ቢራቢሮ መጀመሪያ ሲወለድ ምንድን ነው የሚሆነው ሽል አንድ ድል ስጣል እጭ የምን እጭ የምን ምን አይተ የምን እጭ ያባጨጓሬ ነው አባጨጓሬ ነው በትክክል ተመልሷል ጎበዝ እሺ አላለም ብሩክ እሺ አባጨጓሬ ነው የሚሆነው ቢራቢሮ መጀመሪያ ሲወለድ ብሩኬ በቅርቡ የክብር ዶክተሬት የተቀበሉት የአማራ ክልል ጠቅላይ ሚኒስቴር ማን ይባላል? የአማራ ክልል ጠቅላይ ሚኒስቴር ማን ይባላል? ስሙን ጠይቁት። ኦኬ። የአማራ ክልል ጠቅላይ ሚኒስቴር ማን ይባላል? ስማቸውን ነው ፈልጉ። አሁን ያሉት ናቸው? እያቸው? እ? ታስወጡልኝ ሰውዬ? አረ ሰላም አሁን ያሉት ናቸው በቅርቡ የክብር ዶክትሬት የተቀበሉት የአማራ ክልል ጠቅላይ ሚኒስትር ስማቸው ማን ይባላል እሺ ሜላት አባርሻለሁ ይሄን ጥያቄ አባርሻለሁ ሜላት እሺ ከተቀመጡ ደግሞ አባራለሁ አባዋስና ወፋ አይ ልጥራሽ እድል ስጥ እሺ እድል ስጥ አይ እኔ መልሳለሁ ለማን እድል ስጥ አይ ልመልሰኝ እሱ ልመልስ እሺ ማን ስማቸው ጠቅላይ ሚኒስተር የላችሁ ያማራ ማናችሁ የላችሁ ያማራ ክልል ጠቅላይ ሚኒስተር የለው ሀገር እኮ ነው ጠቅላይ ሚኒስተር የሚሆነው ነው ሀገር ነው እንጂ ያማራ ክልል የለም ተመልሷል በትክክል ተመልሷል ናይስ ናይስ አምጦ ነው ግን በጣም አማራ አምጦ አምጦ ብሎ እሺ በፖለቲካ ስለሆነ ሲቪካል ተማር ልጅ በዘጠኝ ወር ነበር አንተ ሲቪካል ተማር አይ ማሰብ አለብኝ አሁን ደግሞ በስቷል ገብቷል የክብር ሁለት ሁለት ጥያቄ ስትመልሳችኋል ካራት አራት ጥያቄ ይሄኛውን ጥያቄ አምስት አምስተኛ አርግ እየሰጣችኋለሁ የመለሰ ምናልባት ቴዲ መልሶ ብሩክ አልመለሰ ብሩክ መልሶ ቴዲ ካልመለሰ አሸናፊውን እንለያለን ቴዶ አንተ ጋር ነኝ የሁሉ መጀመሪያ የሆነው የቱ ነው እግዚአብሔር ነው
ያከሳስር ነው የሁሉም መጀመሪያማ እግዚአብሔር ነው እኔ ጥያቄው እንዲያልኩ እዚ እሺ ጥያቄውን ስማ የሁሉም መጀመሪያ ማን ነው እኔ መጻፍ ሁሉስ ጥያቄው ያልጠየቁ ጫርሰዋል ጥያቄው ነው ብለህ የመጀመሪያ ብለህ ወይስ ምርጫ አለው ሀለ የሁሉም መጀመሪያ የቱ ነው የ ነው የሁሉም የሚለው ጽሑፍ ከሆነ የምትኖርሽ ይደምት እሺ እድል ስጥ ዘካይ አሁንም ልክ አይደለም አዎ አንድ እድል ስጥ ያ አናባቢ ናት ሁናት በትክክል ተመልሷል ሁናት ያ ሁሉም መጀመሪያ ሁናት ያ አናባቢ ናት አዎ እሺ ወይ ወይ ስለደረስኩ ነው ያሰብ ለከን ብሩኬ ባደረቀ ቁጥር የሚረጥብ ምንድነው ባደረቀ ቁጥር የሚረጥብ ስፖንጅ ባደረቀ እሺ ባደረቀ ቁጥር ቀስ ብለ ስፖንጅ ማድረቀ ሊሆን አይችልም ፎጣ ፎጣ ነው በትክክል ተመለሳ ፎጣ ነው እዚህ ግን የሚመክርሽው አለ አይ የለም ያው ስፖንጅ ሜላትን ተረጠርኳት አይ ሜላትን ተረጠርኳት ስፖንጅን ታሰኛ ደግሞ ታረጠርኩ ኦሬዲ ስፖንጅን እኔ ያሰብኩ ምክንያቱም እኔ አልቻልኳችሁማ አይ ስፖንጅን ካሰበ ከፎጣው ውጪ ወዴት ማይ የት ይሄዳል አልቻልኳችሁ ፎጣን ካሰበ በጣም ሚዛን ነው ወዴት ይላል በጣም ማሰብ አይጠበቅም እሺ አሁን የመጨረሻና የመለያ ጥያቄ ሰጣችኋለሁ ይሄን የምጠይቀውን ጥያቄ ምክንያቱም እኩል ነው ነጥባችሁ የምጠይቃችሁን ጥያቄ ፈጥኖ የመለሰ ከሁለታችሁ አሸናፊ ይሆናል ፈጥኖ የመለሰ ነው ያልኳችሁ ጥያቄውን በትክክል ስሙኝ አንተ የባስ ሹፌር ነህ እንበል በመጀመሪያው ፌርማታ ላይ አራት ሰው ተጫነ በትክክል ስሙኝ በመጀመሪያው ፌርማታ ላይ አራት ሰው ተጫነ በሚቀጥለው ሁለት ሰዎች ገቡ በሶስተኛው ፌርማታ አምስት ሰዎች ገቡ ጥያቄው ሹፌሩ ስሙ ማን ነው ሹፌሩ ስሙ ማን ነው አንተ ሹፌር እሺ ጥያቄው ድጋሚ አልደግመው ሁለታችንም ስለሆነ የጠየቀው ችግር መብታለ አቻን የጠየቀው አንተ የባስ ሹፌር ነህ እንበል በመጀመሪያ ፌርማታ አራት ሰዎች ተጫኑ ዴዲ ደንዶ ቀድመዋል ደንዶ ቀድመዋል እኩል ነው ግን ያወቅነው ቀደም ያወቅነው እንጂ ስጠራው ግን እኔ ነኝ የጠራሁት ልክ ነው የባሱ ሹፌር ስሙ ዋናው መጥራቱ ነው እንግዳ የባሱ ሰው የባሱ ሹፌር ስሙ እንግዳ ሰው ሀብቴ ወይም ቴዲ ይባላል ከዛሬ ጀምሮ ቴዲ ያለው ዋናው ሰው እንግዳ ሰው በሁለቱም ነው የምጠራው ባሱ አቤት ቴዶ yes የዚ የገና በዓል የማን ይቀነስ ፕሮግራም የ6200 ብር አሸናፊ መሆነን አረጋግጣለሁ እንኳን ደስ ያለ ስለመጣላችሁ ድርሻችሁን እየመጣችሁ ተስላላችሁ ስለመጣችሁ ደስ ብሎናል ስላሸነፍክ ደስ ብሎናል እንግዳ ሰው ሀብቴ ትክክለኛና ሙሉ ስም ነው አዎ ለምንድነው ቴዲ የምትባል ዝም ብለው እኮ ማይሰሙ ነገርኳቸው እንግዳ ሰው ሀብቴ ነው ትክክለኛው ስም ያለ ቴዲ ተባልኩ ለምን የመጀመሪያ ጊዜ ከቅድስት ጋር ፈት የተሰራ ነው ጮውት ነበር ቅድስት ይልማ ይልማ ኦኬ ዳይሬክተር ቅድስት ይልማ አብረን የተማማነው ኦኬ ላይዛን ያን ቢጻፍች ፕሌ ነበርና ካራክተሩ ቴዲ እሺ አጋጣሚ ትብዘይቱ ስንሰራ ካራክተሩ ተወደደና ሁሉም ሰው ቴዲ ብሎ መጥራት ጀመረ ቀልዶት በቃ ሰፈር ደረሰ ታጠፋ አለፈ ሰፈራችን ቤከፋ አሁን እዚህ ደረሰ ገና ይከተላል እንግዳ ሰው ሲሉ ዘመድ እንደሆነ ነው ማሰብ ብዙ ሰው የሆነ ሰው እየተጠራ ነው ይመስል በቃ ቤተሰብ ዘመድ እንደጠራ ይመስል እንግዳ ሰው ሀብቴ እንግዳ ሰው ሀብቴ ቴዲ ናይስ ብሩኬ ስለመጣ ደስ ብሎናል እስኪ ማስተላለፍ የምትፈልገው መልእክት ካለ ባክ ለዚህ ካሜራ ተነግረልናል እንግዲህ ማስተላለፍ የምፈልገው እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ከበዓላቶች ሁሉ ከዘጠኙ አበይት በዓላት አንዱ የሆነው በጣም ትልቁ በዓላችን ነው ገና ማለት ወይም ልደት ማለት እና እንኳን ለዚህ ለትልቅ በዓል በሰላም አደረሳችሁ
ለሀገራችንም ፍጹም ሰላም እግዚአብሔር አምላክ ያደልልን እመቤታችን ቅድስት ድንግል ማርያም በዘርፋፋ ቀሚሷ ሀገራችንን ከክፉ ከልላልን ዳሯን ሰዓት ማሏን ገነት አርጋልን ለሀገራችን ፍጹም ሰላም ይሆነ በአል እንድናሳልፍ ፍጹም ይሆነ ዘመን እንድናሳልፍ እግዚአብሔር አምላክ ይርዳን በጣም አርጌ አመሰግናለሁ አሜን ከዶ አሸናፊ ነህ ዛሬው የገና ባልን እንዲ ያደን እዚ ላይ درسን አሁን ከመሰነባባታችን በፊት ሳንመሰገግን بنላይ ይቆጨናልና በመጀመሪያ ይሄን ባል ለማደመቅ ከጎናችን ለቆሙት ወይም ለተገኙልን ለዞላ መለከትና ለበንቲ መለከት አንዴ እስኪ አንዴ ለዞላና ለበንቲ ያላራሳቸው ዞላና በንቲ የኳስ ሜዳዎቹ ፈርጥ አድማጮቻችን እድሜና ጤና ይስጣችሁ አመት አመት ያደርሳችሁ አሁን ከጎናችን ያሉትን ፈርጦች እየተሰናበትን አንድ አንድ ቃል የሚያመሰግኑትን የሚናገሩትን ወይም እንኳን ያደርሳችሁ የምትሉትን እያላችሁ እንለያያለን ዞላ ካንተ ጀምራለሁ እሺ ብሩኬ ካንተ ልጀምር ዞላ ፈራ እስኪ ደስ ያለህን መልእክት አስተላልፍልን ምታመሰግነው ነው እንኳን አደረሳችሁ ምትለውን ይያልክልልኝ እሺ ቀደም ተነግረለው አሁን ደግሞ ማመሰግነው እንኳን አደረሳችሁ ምለው ለቤተሰቦቼ ለጣሊያን ሰፈር ነዋሪዎች በጣም አርጌንም ወዳችሁ ዛሬ እዚህ ጋር ለቆምኩበት መሰረት እናንተ ናችሁና በጣም አርጌ ወዳችኋለሁ አንድ ቃል ነው ሁሌም ምለው ተመስገን ኦኬ ቴንክ ዩ ኤፎ አባታችን መጀመሪያ እንግዲህ እግዚአብሔርን አመሰግናለሁኝ እንዲሰብስቡ ይሄን የመሰለ ጊዜ አብረን በዚህ በገና በዓል እንድናሳልፍ በአባይ ቲቪ ይሄን ቆንጆ ጊዜ ስላሳለፍን አመሰግናለሁ ከዛ ቀጥሎ እንግዲህ ልጆቼን ባለቤቴን እንዲሁም በውጪ የሚኖሩት እህቶቼ ልጆች እዚህ ማገር ውስጥ የሚኖሩት እህቶቼን ቤተሰቦቼን ሁሉ መልካም የገና በዓል ላለው መላው ኢትዮጵያ ሕዝብ ሁሉ መልካም በዓል ከዶ ወይ አባታችን ወይ እስኪ አስረጅኝ አባታችን ቅድሚያ ክብሩን ወዳን ያለው ሰው አሜን ለቤተሰቦቼ ሊም ያዳብኛ ስራ በጣም ከፍተኛ ትፉዛ አንድ ስራ ሲወጣ ቄራኖ ሰፈር እና ቄራ ልጅ ከኛ ስራ አንድ ስራ ሲወጣ ሲማውት በርግጠኝነት አካባቢያችን ላይ ያለ ሰው አሉ ሁሉ ደስ ሲል ና ጓደኞቼ አብሮ አደጎቼ በጠቅላላ ሰፈር ልጆች በጣም አመሰግናለሁ በጣም አከብራችኋለሁ ወዳችኋለሁ ለመላው ኢትዮጵያ ህዝብ ለክርስቲና እምነት ተከታይ በሙሉ እንኳን ለብርሃነ ልደቱ አደረሳችሁ ማለት ፈልጋለሁ አመሰግናለሁ ጓደኞቼ እናንተን ጨምሮ ሜሉ ወዳንሽ ልብጣ አመሰግናለሁ ለመላው ኢትዮጵያውያን የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ ለመቀጠል ቤተሰቦቼ ልጆቼ በጣም ነው ወዳችሁ ናይስ እህቴ ማመስገን ፈልጋለሁ ለቀረጻም ሰውጣ ሷናት እና ምትዝልኝ ልጄን አመሰግንሻለሁ እድሻለሁ ሌላ እግዚአብሔር የኢትዮጵያን ሰላም እና ፍቅርን መልሶ የሚመጣበትን ዘመን ያሳየን አሜን መልካም በዓል ናይስ ሰይፍቻ የብዙ ባለሙያዎች ባለቤት ገርሞኛል ዛሬ ሆነት እኔ አላቅም እንዴ እግዚአብሔር ግማሽ ደርዘን ኪነጥዋል ግማሽ ደርዘን ስንት ነው 12 ግማሽ ደርዘን ኪነጥበብ ሰፊ ነፍሱን ማሮና ታሪ ባባ አንተ እኮ ሙሉ ባንድ ነህ ለኔ በጣም ስርኛክ ማለት ነው ሙሉ ባንድ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መላው የኢትዮጵያ ህዝብ በሰላም አደረሳችሁላለሁ ውድ ቤተሰቦቼ እንኳን አደረሳችሁ ማለት ፈልጋለሁ ከምንም በላይ ደግሞ ከማቆም ከማላቆም
ክፉ ነገር ተጠብቆ ዛሬ ላይ በመወገስ የተጠበቀኝ ያቆመኝ እግዚአብሔር ይመስገን። ማንኛውም በዓል ሲመጣ የልጅነቴ ላይ ነው መመለሰውና ልጅነቴ ላይ አሰላ ነው ወልጅ አደኩትና ከዛ በኋላ ነው ወደ ናዝሬት ሄጄ የኖርኩት ማለት ነውና አሰላ ይመጣብኛል አይምሮዬ ላይ ማንኛውም በዓል ሲመጣና ውድ ያሰላ ህዝብ እንኳን አደረሳችሁ ማለት ወዳለሁ። አቡኮ ወደ ጅስኪ ከተል መስገን ነው እቺ ፈገግታው እኮ ነው ደስ የምትል ቢጣፍ ቢመርም ቢጣፍጥም እሺ ወይ እንደዚህ ባል ደብቀን እንድንታይ እንድንከባበር እንድንዋደድ ባልን እንደዚህ ተሰብስበን ለዚህ ቀን ክፉን ቀን አሻግሮ ለዚህ ቀን ያበቃል የለቱ ባለቤት ተወላጁ ባለልደቱ ታላቁ መድኃኔዓለም ክብርና ምስጋና ይሁን እሱ ይውሰድ አሜን። ያው መጽሐፍ እንዲላ ለሰውና በመላእክት ልሳን ብናገርም ፍቅር ግን ከሌለኝ ባዶ ነኝ ከንቱ ነኝ እንደሚሸዋሸው ጸናጽል ነኝ ይላልና እግዚአብሔር አምላክ አገራችን ኢትዮጵያ የምትታወቀው በፍቅር በሰላም ነውና በዚህ ልደት ጌታ መድኃኔዓለም ከሀገራችን የጠፋውን ሰላም መለያየት አንድነት መልሶ ለቀጣዩ ትውልድ ሰላም የሆነችውን ኢትዮጵያ ፍቅር የሆነችውን ኢትዮጵያ እንድናሻግር መድኃኔዓለም ሰላሙን ይስጠን። አምባርን የኔ ነው እንድል አምባር በጣም ደስ ይላል ሲባል ደስ እንዲለኝ ያደረጋችሁ ክሮቼ አክተሮቼ ጓደኞቼ ወዳጆቼ ዘመዶቼ እናቴ አንቺ ጸሎት ነው ሁሌም የሚጠብቀኝና በጣም አድርጌ አመሰግናለሁ። አምባር ይከተላል እግዚአብሔር ይክብር። ዞላ ስንታየው እናቴ በእምነት ባትኖርም ማለት ነብስሽ እንደማይ ስለማ እንኳን አንደስ አሁን ኖረሽ ልጆችሽ ሰብስበሽ ከኛ ጋር ባልን ብናሳልፍ ደስ ይለኛል። እና ወድሻለሁ በጣም ማርያምን በጣም ወድሻለሁ። እና ጓደኞቼ ወንድሜ እህቴ እንኳን አደረሳችሁ። የሰፈር ልጆች በሙሉ የግቢዎች እናቴ ኪዳነ ምህረት እናቴ ማርያም በጣም ነው ፍቅርሽ ለተ ለተጨመረ ከክፉ ነገር አገራችን መልካባ ናይስ። የዞላ ንግግር ስሜት ይነካል። ቢሆንም በዓል ነው። በበዓል ደግሞ መከፋት አያስፈልግም። እኔም እንደ ጓደኞቼ እንግዲህ ፈጣሪ የተራቡትን አብልቶ የተጠሙትን አጠጥቶ የታረዙትን አልብሶ የተሰደዱትን መልሶ ያዘኑትን አረጋግቶ የሞቱትን ነፍስ ምሮ የታሰሩትን ፈቶ የተጨነቀችውንም ነፍስ አሳርፎ በዓሉም በዓለ ፍስሐ ያድርግልን። አሜን። ሀገራችንን ሰላም ያድርግልን። አሜን። ልክ እንደ አባይ ወንዝ ለሁሉም ነፍስስ ለ2017 የገና በዓል እንደዚሁ በፍቅር በጤና በሰላም እንድረስ ከሁላችንም ማንንም ሳይቀነስ